ገንዘብ ለወንጌል ያስፈልጋል። አግባብ ባለው መንገድ ገንዘቡ መጥቶ ወዴት እየዋለ ነው? አንተ እየጠፋህበት ከሆነ ያን ገንዘብ እግዚአብሔር ከአንተ ህይወት ይበትነዋል። አንተንም ሊበትን ይችላል። ህዝቡን ከምትበትን ብዙ አገልጋዮች እግዚአብሔር መልኩን እየቀየረ ፈተና ሲፈትናቸው በፈተና ውስጥ መቅለጥ። አንድ ጊዜ በጣም መወደው አገልጋይ እያገለገለ አንድ ሰው ሆቴል ገብቶ ስጋውን እየበላ ቆንጆ ቀዩን ከበላ በኋላ ጮማው ላይ ሲደርስ እችን ጥበሱልኝ ብሎ ለአስተናጋጁ ሰጠ፣ ጮማውን ማለት ነው። ጮማውን ሲሰጠው ወስዶ አስተናጋጁ ሲጠብሰው ጮማው ቀለጠ። እንዴት ቶሎ አታመጣልኝ ሲለው ቀለጣል። የማይጸልይ ሰው መንገድ ላይ ይቀልጣል፣ ለዝሙት ይቀልጣል፣ ለሴሰኝነት ይቀልጣል፣ ለገንዘብ ይቀልጣል። አትቅለጡ። እየቀለጣችሁ ያላችሁ ክርስቲያኖች፣ ጮማ የበዛባችሁ ጮማ ያላችሁ ወጋው የጮማ መንፈስ። የሆነች ቀጥ ያለች ሴት ትመጣለች፣ እንዲህ እያለች አንተ ሚስት አለ አይደል ልጆች አሉ። ከዛን እሷን ስታይ ገንዘብ ወዳድ ነን፣ ስልጣን ወዳድ ነን፣ ሴሰኛ ሆናል፣ ሄደ ትቀልጣል። የቀለጣችሁ ጮማ ያላችሁ ህይወታችሁ እሳት ውስጥ ብገቡ ስንቶቻችሁ ናችሁ ከእሳት ውስጥ መውጣት የምችሉት? አትቅለጡ። ለመጣው ሁሉ አትቅለጥ። የቀለጥክ እግዚአብሔር ማስተዋል ይስጥ። እንደዚህ አይነት ውስጥ ህይወት ውስጥ ያላችሁ ላይቭ ላይ የምታገለግሉ አገልጋዮች፣ ፌስቡክ ላይ የምታገለግሉ በተለያየ መንገድ ምንም ውስጥ አገልግል፣ ጮማ ሆናል ወይ ቀልጠነ እንደ ያለው ዋና ዋናውን በልታ ጮማ ሆናል። ብዙዎች ያ ሰውዬ ስጋውን በልቶ ከጨረሰ በኋላ ጮማውን ለአስተናጋጁ ሰጠ። አስተናጋጁ ሄዶ ስጋውን ላይመጣ ሲል ቀለጠ፣ ውሃ ሆነ። ጮማ ስራው መቅለጥ ነው። ጮማ ማለት ትዕቢተኛ ማለት ነው። ከክርስቶስ ህይወት መውጣት ማለት ነው። እንደዚህ አይነት ህይወት ውስጥ ያላችሁ በጣም አዝኜ ያለው ነው። አሁን በጣም አዝኜ ነው ያለሁት። ለምን የማልጠብቀው አገልጋይ ትላንት በቪዲዮ ተልኮልኛል። ሙሉ እርቃኑን ተኝቶ ሙሉ እርቃኑን በቪዲዮ ኮል ዝሙት ሲያደርግ ነው የደረሰኝ። ብዙ አገልጋዮች ነበሩ አጠገቤ በዛ ሰዓት። ለማየት ከበደኝ፣ ለማየት ምንሆን ከበደኝ። እንደዚህ ጮማ የሆናችሁ ለመጣ ሁሉ ላልመጣ ሚስት እያለ ትዳር እያለ በቪዲዮ ኮል አድርገ የምትቀልጥ አንተ ቀላጭ ንሳ ግባ። እንደ ሻማ ምድር የምትቀልጠው አንድ እንኳን ፓንት ራሱ አላረገ። ሙሉ እርቃኑ ነው የመጣው። ሙሉ እርቃኑ ላጩን ያዝረከረከ ምንድነው? አንተን እንደዚህ እንደ ሻማ የሚያቀልጥ ህዝብ እመራለሁ ትላለህ። ህዝቡ ላይ አትጸልዩ። እንደነዚህ አይነት ሰዎች እግዚአብሔር ከማይከብርበት ሰፈር ተመለሱ። ይህን ስናገር የምትቃወሙ የሴሰኛ ተባባሪዎች፣ ቀንዳም መንፈስ ያለባችሁ ንስሐ ግቡ። ተኩላ መንፈስ እጁን ጭኖብሽ ዘይቱን ጠጥተሽ ስተሽም ዘይት የምሸጡ ፎቶ ለጠፋችሁ ደግሞ ፎታችሁን እዛ ላይ አድርጋችሁ በነፃ ዘይት ንግድ ምናምን ምንድን ነው ፎቶ ያንተ? ህዝቡ የምታባብሉ እናንተ አትመለሱም ወይ? ይህ ገስታውስ ምናምን አቁሙ። እግዚአብሔር አልከበረበትም። እግዚአብሔር የሌለበትን ንግድ እያካሄዳችሁ ያላችሁ ሚቆጣን የለም፣ ሀይ ሚለን የለም። ሚስቴ ምን ታመጣለች? ባሌ ምን ያመጣል? አገባው አላገባው እንደፈለግኩኝ እንደዚህ ቦዘኔ ይሆናል። ማሳጅ ቤት ከብዙ ማሳጅ ቤት ስልክ ይደወልልናል። ብዙ ማሳጅ ቤት ከአዋሳ እስከ አዲስ አበባ እንደዚህ አይነት ያላችሁ የእናንተ የራቁት ቪዲዮ ቢለቀቅ በሚዲያ የክርስቲያን ስም ይጠፋል፣ የክርስቶስ ስም ይጠፋል። ብዙ ሰዎች ከክርስትና ህይወት ይወጣል። ብዙ ሰዎች እንዳይለቁ በጣም አስጠንቅቂያቸዋል። ብዙዎቻችሁ ቪዲዮ ኮል ስትደውሉ ወንዶች፣ ሴቶቹ ጥበብ አላቸው፣ አደንቃችኋለሁ። እንደነዚህ አይነት ሴቶች ጌታ ይባርካችሁ። እናንተ ሴቶች በቪዲዮ እየቀረጻችሁ እየያዛችሁ ያላችሁ ሴቶች አላችሁ። እንደዚህ ሴቶች እየያዙ ነው ያሉት። ሙሉ እርቃን በጌታ በኢየሱስ ስም አውሬ ይመታ፣ የገባብህ መንፈስ ይመታ፣ ዘንዶ ከላይ ላይ ይወጋ። ኢሉሚናቲን ገብቶባችኋል። ብዙ አገልጋዮች ከኢሉሚናቲን ገንዘብ ተቀብላችኋል። ከኢሉሚናቲን ቤት ሰርታችኋል። ከኢሉሚናቲን መኪና ገዝታችኋል።
ከኢሉሚናቲም ቸርች ሰርታችኋል፣ ትፈርሳላችሁ። አንድ ላይ ንስሐ ግባ። እንቅልፍ የለም፣ ሌሊት ሁሉ የተጓዝክ ነው የምታድረው። ከሚስት ጋር ሰላም የለም፣ በሚስት አትረካ። ሀያ ሴት ትተኛለህ፣ አትረካ። አንተ አመፀኛ ንስሐ ግባ። እግዚአብሔር ከማይከብረው ህይወት ውጣ። ማንንም አልሰጋም፣ ማንንም አልፈራም። ምፈራው እግዚአብሔር ነው። የምሰራው ስማችሁን አልጠራም። እያንዳንዳችሁ መልክቱን ሳመጣ ሁላችሁ ይገባችኋል። አት ይሄ ወንጌል ምንድነው? ጓዳ ለጓዳ ምንድነው? ዋሻ ውስጥ መግባት። ዋሻ ሚያስገባ በኢየሱስ መታውት። እኔ እግዚአብሔርን ምፈራ ሴት ነኝ። ይሄ ቪዲዮ ጨካኝ ሰዎች ጋር ቢደርስስ? ወንጌልን ለማሰደብ የሚፈልጉ ሰዎች ጋር ቢደርስስ? ይሄ ራቁትነት ምንም ሁሉ ነገር ብልት ሁሉ ወጥተዋል። ብልትን ያንጠለጠልክ አንተ ምን ሆነሃል? ምን ሆነሻል? አንቺ ራቁትሽ ፎቶ ምትልኪው አንቺ አገልጋይ ነሽ አደለ? ወዴት ነው የወደቅሽው? ምን እየሰራሽ? ወንጌሌ አይደለም፣ ወንጌል ህይወት ነው። አታገልግል፣ ውጣ፣ ሂድ፣ ውጡ። እናንተ ተኩላዎች ማትመለሱ ከሆነ ጌት አውት። እናንተ የጨረቃ ቤት ነው የሰራችሁት። ቸርች አልተከላችሁ። ቸርች የሚተከለው በክርስቶስ ህይወት ነው። በመጣ ፈተና ሁሉ እንደ ጮማ የምትቀልጡ እሳት ላይ ጮማ ሲቀመጥ ቅልጥ ይላል። ቅልጥ የምትል የሆነችው ስትመጣ ሚስት እያለች ያችን የመሰለች እግዚአብሔር የምትፈራ ቆንጆ ሴት ቤት አስቀምጣ አይነት አውሯል። ተኩላ ተኩላን አንተ በግ የበግ ለምድ የለበሳችሁ ተኩላዎች ሱፍ ለብሰ ትሄዳለ እንዴ? የለበስከው ሱፍ አንተ ከረባት አድርገሃል። ከረባቱ ራሱ ያንቃል። ሴሰኛ አትሁኑ ተኩላ። በጣም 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 አዝና ልጅቷ ቪዲዮውን ላከች። ቪዲዮውን ላከች በዩቱበር ለማስለቀቅ ወስና ነው የተነሳችሁ። እባክሽ ብዙ የመጡ አዳዲስ ክርስቲያኖች ከእግዚአብሔር ቤት ይወጣሉ። በየቲክቶኮቹ ይለቀቃል እባክሽን ብዬ እግዚአብሔርን ፈርታ ቪዲዮውን ላከችልኝ። ንስሐ ገባች። አስቶኛል ሰውየው፣ ራቁቱን ሆኖ ነው የሚደውልልኝ። ከክርስቶስ ህይወት ወጥቻለሁ ብላል። ብዙ በተደጋጋሚ እንደነዚህ አይነት ሴቶች መጠጥ ውስጥ እንደገቡ ከነሱ ጋር ካለፉ በኋላ ትዳር እያላቸው እያሳቱ ያል የቪዲዮ ኮል ተጠቃሚዎች ተኩላዎች፣ ጨረቃ ቤት ነው የሰራችሁት እናንተ። ምንም ቸርች የለ። ቸርች እኮ ህይወት ነው። አንተ ህይወትን ሳትኖር ሁላችሁም ሼር አድርጉ። ምንም ዝም አትበል፣ ሼር አድርግ። ሼር አታደርጊም እንዴ? ለምንድነው ዝም ብለሽ የምታየኝ? እኔ ሼር አድርጊ። አንቺ ጀግና ሴት፣ አንተ ጀግና ወንድ፣ ሼር አድርግ። ይህ ሙሉ ራቁት ቪዲዮ አንድ ሰው ነው የላከልን። ይህን ሰው ግን ምከሩት፣ ገጽዙት ተብሎ ነው የተላከ። ሰውየው ግጻጼ አይሰማም። ትዕቢተኛ ነው፣ አመፀኛ ነው፣ የሚሳደብ ነው። የሚያምነው በስጋው ነው፣ በጡንቻው ነው። ጡንቻው እንደሚበጠስ አላወቀም፣ ደምስሩ እንደሚበጠስ። ንስሐ ግባ፣ አንተ ሰው ንስሐ ግባ። ይሄ ሁሉ የሚመለከታችሁ በሙሉ ንስሐ ግቡ። እንዲህ አይነት ላይፍ ውስጥ ያላችሁ ዛሬ በጓዳ ተደብቀ የምታደርገው ኃጢአት አደባባይ ይወጣልሃል። ከዚህ በኋላ እግዚአብሔር ዝም የሚል መስሎሃል? ዝም አይልም። ብዙዎችን እያባረረ ነው ከቤቱ። ገና ያባራል እግዚአብሔር። ሌቦች፣ ተኩላዎች ከእግዚአብሔር ቤት ይባረራል። ቤቱን የወንበዴ ዋሻ ያደረጉ አስተምሮ የቀየሩ እግዚአብሔር ለክብሩ ከሾማቸው በኋላ ወደ ገንዘብ መውደድ የገቡ፣ ወደ ስልጣን መውደድ የገቡ፣ ወደ ሴሰኝነት ህይወት የገቡ ከሚመጣው ዓለም ሁሉ ከሚመጣው ፈተና እጠብቃለሁ የተባለው በትዕግስት እና በቅድስና ለጸና ሰው ነው። ጽኑ ክርስቲያኖች፣ እናንተ እንደዚህ አይነት ልምምድ ውስጥ ያላችሁ ጌታ ይወዳችሁ። አላወቅክም? ከኢሉሚናቲን ጋር ሴክስ እያደረክ ያለው አንተ? ከሴት ጋር አሁን ሴክስ የምታደርገው ማስተርቤሽን እያደረክ ያለከው እኮ ከአጋንንት ጋር አንተ ፈሳሽን ለሰይጣን እየረጨ እያጠጣ አንተ ሰው ትሆናለህ? ሰው አትሆንም። ንስሐ ካልገባ አሞናችኋል። ደግሞ ብዙዎቻችሁ አመድ ለብሳል። ቡላ ናፈር የለበስክ ነው የምትመስል። ንስሐ ግባ። ወዴት ወዴት? ከንፈር ላይ ያስታውቃል። ከንፈር ያስታውቃል።
ቀንደብ ያስታውቃል፣ ቀንደብሽ ያስታውቃል። ንሳ ግቢ። በባላችሁ ላይ አትዘሙት፣ በሚስት ላይ አትዘሙት። ምንድን ነው የታጠቀው? የወንጌል ዝናር የታጠቀ ሰው ወደ ኃጢአት ዓለም ልምምድ አይገባ። ሼር ሼር አድርጉ፣ ተባረው። ስለዚህ በዓለም ሁሉ ከሚመታው ፈተና ሰዓት እጠብቀሃል። ታገሱ፣ ለክርስቶስ ኑሩ። ጮማ አትሁኑ፣ አትቅለጡ፣ እንደ ሻማ አትለቁ። መብራታችሁ አይጥፋ። ይህንን ስናገር የምትሳደቡ ህይወታችሁን ቆም ብላችሁ መርምሩ። የሆነ ነገር ገብቶባችኋል። ዝሙት ይቀጥል ይቀጥል፣ በቤተ ክርስቲያን ይሁን። ይሄ ይሁን የምትሉ አይሆንም፣ አይሆንም። አንተም ትባረራለህ። ዘንድሮ የለም የለም የለም። እግዚአብሔር ይህንን መንፈስ ከቤተ ክርስቲያን ላይ ይገልብጠው። ይህንን ጨጎጊት መንፈስ፣ ይህን ተኩላ መንፈስ፣ ይህንን ሌባ መንፈስ እግዚአብሔር በመንፈሱ እሳት ያቃጥለው። ሼር ሼር አድርግ፣ ላይክ አድርግ፣ ፎሎ አድርግ። አሁን ደግሞ የምናገረው አለኝ። ምንድን ነው የእግዚአብሔር መንፈስ የተናገረኝ? ይህ መልእክት ደግሞ በጣም ተለይቶብኛል። በጣም በጽድቅና በቅድስና እያገለገሉ ያሉ ነቢያቶች አሉ፣ ፓስተሮች፣ አገልጋዮች በጣም ለወንጌል ዋጋ የከፈሉ አብሶ 40 ቤት ውስጥ ያሉ፣ 30 ቤት ውስጥ ያሉ፣ ከዛም በታች ያሉ ለወንጌል ጨክነው ለቆሙ ይህንን ሚዲያ የሚከታተሉ ጸሎት ያቆማችሁ ሁላችሁም ጸሎት እንድትጀምሩ እግዚአብሔር ተናግሮኛል። ሰይጣን እናንተን ለማሳት እፍኝት ይዞ መጥቷል። እፍኝቱ ደግሞ እናንተን ከጽድቅ ሕይወት ለማውጣት እንደተዘጋጀ ነው ያየሁት። የቀረውን ቅሬታ ለመብላት ውፍኝት ወጥታለች። ሐዋርያት ሥራ ምዕራፍ 28 ላይ ጳውሎስ ጭራሮ በኃይል ይጨምራል፣ እነዛ ደግሞ በሚነደው ይሞቁ ነበረ። ጳውሎስ በሚነደው አልሞቀም፣ እያነደደ ይቀጥል ነበረ፣ ይጨምር ነበር። ውፍኝቷ መታ ነደፈችው። አሁን ይወድቃላል። አሁን ትወድቃላችሁ ተብላችሁ እየተጠበቃችሁ እንደሆነ አሳይቶኛል ጌታ። ታምናችሁ በትዕግስት እየጠበቃችሁ ያላችሁ አገልጋዮች፣ ለእግዚአብሔር ቤት እየቀናችሁ ያላችሁ፣ በቅድስና እየተመላለሳችሁ ያላችሁ፣ ሼር አድርጉ፣ ላይክ አድርጉ። እናንተ አገልጋዮች ለጽድቅ የጨከናችሁ፣ ጸሎት የቀነሳችሁ ጸሎት ጨምሩ። ጸሎት ያቆማችሁ እንደገና ጸሎት ጨምሩ። ወንጌል መስበክ ጥሩ ነው። ሜዳ ላይ ወንጌል መስበክ ቆንጆ ነው። ቃል መስበክ ጥሩ ነው። እሳት ያስፈልጋል። የተላጠ ኤሌክትሪክ ማንም ደፍሮ አይነካው። ጸሎት ካቆማችሁ ማንም ይመጣባችኋል። ማንም እንዳይመጣባችሁ ፈጥናችሁ ጸሎታችሁን እንድትጀምሩ ማሳሰቢያ እንድናገራችሁ መንፈስ ቅዱስ ግዳስ ብሎኛል። እሳታችሁ ሲነድ በምድር ላይ ከሚመጣው ፈተና ሰዓት ሁሉ ትጠበቃላችሁ። ጠበቃ አላችሁ። ወደ እናንተ ተሻግሮ መምጣት አይችልም። ብዙዎችን የበላች እፉኝት ጠብደል ጠብደል የሚያክሉትን ገልብጣ ጥላለች። ለዛ ነው ጳውሎስ አሁን ይወድቃል ተብሎ ሲጠበቅ የነበረው። እሳታችሁ ደግሞ ሲነድ ጠብደል የሆነውን አጋንንት መገልበጥ ትችላላችሁ። የተወጠረው መንፈስ የሚመታው በእሳት። እሳት ያለው ሰው ሁል ጊዜ ጠበቃ አለው። እሳቱን አልፎ ማንኛውም ኃይል ወደ እናንተ መምጣት አይችልም። እሳት ይኑራችሁ። ክርስቲያኖች፣ አገልጋዮች፣ እሳታችሁ የጠፋባችሁ መሰዊያችሁን ረስታችሁ ስብከት ብቻ ያበዛችሁ፣ ሁሌ የምትሰብኩ ስብከቱ ቆንጆ ነው፣ እሳት ይጨመርበት። የምትሰብኩትን ስብከት ደግሞ ለራሳችሁን ዋጡት። የዛን ጊዜ እግዚአብሔር በእናንተ ላይ ኃይሉን መግለጥ ይፈልጋል። እግዚአብሔር በሕይወታችሁ ላይ ሊጠቀም ይፈልጋል። ማንም ሊዘጋው ማንም ሊከፍተው የማይችለውን በር ከፊት አዘጋጅቷል። በፈተና ሰዓት ይጠብቃል። ታገስ፣ ጽና፣ ታገሺ፣
ጽኚ፣ ስፍራሽን አትልቀቂ። መርዶክዮስ ስፍራውን አለቀቀም። አዋጅ ሲታወጅ ነገ ትሰቀላለህ፣ አይሁድ ይገደላል ሲባል የጸሎት ኃይል እንደሚያሸንፍ ስለሚያውቅ አስቴር እንድትጸልይ ነገራት። አስቴር ጾም ጸሎት ሶስት ቀን ገብታለች። መርዶክዮስም አይሁዶች እንዲጸልዩ ተናግሯል። የሚገርማችሁ ነገር ግን ያሸነፈው መርዶክዮስ ነው፣ ስፍራውን ያለቀቀ ነው። የምታሸንፉት ስፍራችሁን ስትይዙ ነው። ዛሬ ትንሽ የምትሉት ኃጢአት ነገ እያደገ ይሄዳል። የተወለደ ልጅ ማደጉ አይቀርም። እናትየው ከተንከባከበችው፣ ጡት ካጠባችው፣ ምግብ ከበላ ያድጋል። ኃጢአትም እንደዚህ ነው የሚያድገው። አንተ ዛሬ ደግመ ነገም ስትደግመው እያደገ ይሄዳል። እግር ያወጣል፣ እጅ ያወጣል። እየተራመደልህ አደባባይ ይወጣልሃል። ትዋረዳል። ቴከር ቴከር ቴከር። በወንጌል አይቀለድም። ወንጌል ህይወት ነው። ወንጌል ሰላም ነው። ወንጌል እረፍት ነው። ወንጌል ማምለጥ ነው። በወንጌል ስም በማስመሰል ነቢይ ነኝ በማለት ዝም ብሎ ፕሮፌት ሐዋርያ የለም። እንደዚህ አይነት እነዚህን ወንጌል አይደግም። ሐዋርያነት ደግሞ ቤትን ጥለ የራስ የሆነውን ነገር ጥለ ወደ ምድረ በዳ መሄድ ነው። ሐዋርያነትን ማወቅ አለብን። የራስን ፍላጎት ገና ሳጨርስ ሐዋርያ ነኝ አትበል። ነቢይ ማለት ምንድን ነው? የእግዚአብሔርን ሐሳብ የሚናገር ማለት ነው። የእሱን ሐሳብ የዘጋ የእግዚአብሔርን ሐሳብ የሚናገር ማለት ነው። ፓስተር ማለት ምንድን ነው? መጋቢ፣ ለትውልድ ወንጌልን አስተማሪ። መጋቢ ነው፣ አስተማሪ ነው ማለት ነው። እንዴት አስተማሪ ወደ ኃጢአት ይሄዳል? ወንጌልን ለዛው ምድራዊ ትምህርት አይደለም፣ የሰማይ ትምህርት የሚያስተምር ሰው እንዴት የምድሩን ይፈልጋል? ኢየሱስ ሲሞትልን፣ ኢየሱስ ሲሰቀልልን ከምድራዊ ህይወት ነው ፈጽሞ ያወጣ፣ ከምድራዊ ልምምድ ነው ያወጣ። እንደገና ካወጣን ኃጢአት እንደገና እንዴት ያን ኃጢአት ልምምድ እንሄዳለን? እንዴት እንደገና ኃጢአት ጭቃ ፈልገን እንሄዳለን? ህፃን እያለን ሶስት ዓመት አራት ዓመት በቃ እስከ ስምንት እስከ አስር ዓመት ጭቃ እናቦካለን፣ እንጫወታለን። እንዴት ወደ ጭቃ ማብኳት መመለስ ነውር አይደለም? ነውር ነው፣ ነውር ነው፣ ነውር ነው፣ በጣም ነውር ነው። ጭቃ እንደም ከማብኳትም በላይ ኃጢአት። እርካታችሁን እግዚአብሔር ይመልሳል። እናንተ የትም ሁኑ የትም ደውሉልኝ፣ ጸልይላችኋል። ቮሚት እየሆነ ከላይ ላይ ይወጣ። ስጋን ማሰብ ሞት ነው፣ መንፈስን ማሰብ ሰላምና ህይወት ነው ይላል ሮሜ ምዕራፍ ስምንት ላይ። ሰው ስጋውን ማሰብ የጀመረ ቀን፣ ስለ ስጋው መጨነቅ የጀመረ ቀን፣ የስጋውን እርካታ ማሳደድ የጀመረ ቀን እርካታው የዛን ቀን ይቋረጣል። ከእግዚአብሔር ዓላማ ይወጣል። የሰይጣንን ዓላማ ለማሳካት ቀንና ሌሊት ይተጋል። ብዙ ሰዎች በዚህ ዘመን እንቅልፍ አጥተው እንደ አበደ ሰው ሳይተኙ አልጋቸው ላይ እየዘለሉ እየዞሩ ያድራሉ። ለምን? ከእግዚአብሔር ጋር ስለተጣሉ። ከእግዚአብሔር ጋር የተጣላ ሰው ሰላም የለውም። ከእግዚአብሔር ጋር መጣላት ምንድን ነው? ከሀሳቡ ጋር አለመንቀሳቀስ፣ ፍቃዱን አለመጠበቅ፣ በራስ ብቻ መመራት፣ ይሄ ሁሉ የእግዚአብሔር ሀሳብ የሌለበት ማንነት ይባላል። ከእግዚአብሔር ሀሳብ ጋር ስትጣበቁ የማይወድ ብዙ ዓለም አለ። ነገር ግን የዓለምን ኮተቷን ገልብጣችሁ ወደ እግዚአብሔር ዓለም ዓላማ ስትገቡ ሌላ የዓለም ዓላማ ሁሉ ከዘመናችሁ ይጠረጋል። ክብር ለኢየሱስ ይሁን። እንግዲህ ከዚህ በኋላ ላገለግላችሁ እግዚአብሔር በሰጠኝ ጸጋ ወደፊታችሁ መጥቻለሁ። በጣም ጌታ በአገልግሎት ስለባረከኝ አገልግሎት ስላበዛልኝ ትንሽ ወደ እናንተ አልመጣሁም። ስትጠብቁኝ የከረማችሁ መግባቴን ስትጠባበቁ የቆያችሁ ወንድሞቼ በጣም ይቅርታ እየጠየቅኩኝ ዛሬም የእግዚአብሔርን ቃል ወደ እናንተ ለማድረስ መጥቻለሁ። በዚህ ዘመን በልዑል መጠጊያ ውስጥ መኖር ከሁሉ ይበልጣል። በዚህ ዘመን ወዳጆቼ ሰው የት ነው የምኖረው የት ነው የምውለው ብሎ ቆም ብሎ ራሱን ካላሳበ ራሱን ካላየ ይሄ ዘመን አፉን ከፍቶ የሚጠባበቅ
ብዙ አውሬ የሞላበት ዘመን ነው። ሰው የሚመስል አውሬ ሞልቷል። አመጸኛው ሰይጣን ክርስቲያኖችን ለመብላት የተዘጋጀበት ዘመን። አመጸኛው አውሬ እውነተኛ ወንጌል እንዳይሰበክ ሩጫ ያረገበት ያለበት ዘመን። እውነተኛ የጸሎት ህይወት ያላቸውን ሰዎች ከጸሎት ህይወት በማውጣት በረሃ በበረሃ በማዞር ወደ ግልሙትናና ወደ ሴሰኝነት ሰፈር በማዞር ኃጢአት ወደ ሞላበት ወደ ትዕቢት በማዞር እየተቀዳደመ ያለበት ሰዓት ስለሆነ ቅዱሳን እናንተ በመንቃትና መብራታችሁን በማብራት ለሰይጣን አደጋ እንድትሆኑ አሳስባችኋል። እነዛ ቆነጃጅቶች 10 ቆነጃጅቶች መጀመሪያ መብራት አላቸው፣ ዘይት አላቸው። ምን አልኳችሁ? መጀመሪያ መብራት አላቸው፣ ማድጋቸው ውስጥ ዘይት ነበረ። ከዛስ እንቅልፍ እንቅልፍ አላቸው 5። እንቅልፍ ሲይዛችሁ ደስ እንዳይላችሁ፣ የሆነ ድንዛዜ ሲመጣባችሁ ዝም አትበሉ። የሆነ ህይወታችሁ ላይ የሆነ ነገር ሲለቀቅ ጸጥ አትበሉ። እነዚህ ልጆች 5 ቆነጃጅቶች እንቅልፍ ነው የመጣባቸው። እንቅልፉን ዌልካም ብል፣ የመጣውን ሁሉ ዌልካም ብለህ አትቀበል። የሚመጡ ሁሉ ያንቺ አይደሉም። አንዳንድ መልካም የሚመስሉ የሚያስተኙዋል፣ ዘይትን የሚያጠፉዋል፣ መብራታችሁን የሚያጠፋ ነገር አለ። ሁሉንም ነገር አትቀበሉ። መርምሩ፣ በመንፈስ በመንፈስ እዩ። ሁልጊዜ የነቃችሁ ሁኑ። ሼር አድርጉ። ቅዱሳን ወደ አገልግሎቴ አልገባውም። ሼር ሼር አድርጉ። እግዚአብሔር ዘመናችሁን ይባርክ። ላይክ አድርጉ፣ ሼር አድርጉ። ዛሬ በኢየሱስ ስም የሚመጣው መልእክት የእናንተ ነው። የመጣው መልእክት ቤታችሁን ይወርሳል። ወደ ከፍታ ወደ ሐሳቡ ያፈጠናችኋል። ቶሎ ቶሎ ሼር ሼር አድርጉልኝ። እኔም የእግዚአብሔርን ሐሳብ ለእናንተ ማካፈል ፈልጋለሁ። አሁንም እያካፈልኳችሁ ያለሁት የእግዚአብሔርን ሐሳብ እንጂ የማንንም ሐሳብ አይደለም። ቆነጃጅቶች እንቅልፍ ሲመጣባቸው ምን ሆኑ? ተኙ። መተኛት ዘይትን ያጠፋል፣ መተኛት መብራትን ያጠፋል። እንግዲህ መብራት የጠፋበት ቤት ውስጥ እንደፈለጋችሁ መመላለስ አትችሉ። የፈለጋችሁትን ፌርሙዝ አነሳለሁ ብላችሁ ሃይላንድ ታነሳላችሁ፣ ሃይላንድ አነሳለሁ ብላችሁ ብርጭቆ ታነሳላችሁ። አልጋ ጋር እሄዳለሁ ብለህ የሆነ ቦታ ትጋጫለህ። እንግዲህ የተኛ ሰው ምን እንደሚያደርግ አያውቅም። መብራቱ የጠፋበት ሰው ምን እንደሚያደርግ አያውቅም። ወዳጆቼ እዚህ ላይቭ ላይ ካላችሁ የምደውሉ ሰዎች ከይቅርታ ጋር አሁን ስልክ አናነሳም። ስልክ ማነሳው ከአገልግሎት በኋላ ነው። ባካችሁ እየደወላችሁ ትንሽ እየረበሻችሁ ስለሆነ ነው። ወዳችኋለሁ፣ በጣም አገለግላችኋለሁ። እግዚአብሔር ስሙ ይባረክ። ስለዚህ መብራት የጠፋበት ሰው እንደፈለገው መኖር አይችልም። መብራት ያለበት ቤት ደግሞ ሰውየው እንደፈለገ መመላለስ ይችላል፣ የፈለገበት መሄድ ይችላል፣ ቤት ውስጥ በኮንፊደንስ መመላለስ ይችላል፣ እንደፈለገ የፈለገውን ነገር መስራት ይችላል። መብራት የጠፋበት ሰው ምን እንደሚያደርግ አያውቅም። ለምን? ከክርስቶስ ህይወት ከብርሃን ህይወት ስለወጣ ብዞሙት ምን ችግር አለው ይላል። ብሰስን ምን ችግር አለው ይላል። ብዋሽ ምን ችግር አለው? ለምንድን ነው የሚለው? ጨለማው ስላለ፣ መብራቱ ስለጠፋበት፣ ዘይቱ ስላለቀበት። ሙሽራው ሲመጣ ዋይታ ሲሰማ፣ ጩኸት ሲሰማ፣ 5 ደንግጠው ለመግዛት ሲወጡ ሲመለሱ ሙሽራው መጥቷል። ሊገቡ ሲሉ ተከለከሉ። ወዳጆቼ ክርስቶስ ከህይወት እንዳይከለክለን፣ የክርስቶስ መምጫ ቀን ደርሷል። ሁላችንም የነቃን እንድንሆን እግዚአብሔር ይፈልጋል። ንቁ! ብርሃናችሁ ሁልጊዜ የበራ ይሁን። ዘይት ከማድጋችሁ አይታጣ። መብራታችሁ አይጥፋ፣ አይጥፋ። ይሄ ምድር የምታዩት ኮተት ገለባ ቆርቆሮ የሚባል ይሄ ቤት በሚባል ሰው እየተባላበት ያለው ይሄ ከንቱና ገለባ ነው ወዳጅ። ሁሉም ጥሎ ነው የሚሄደው። እንትና አለ ብለህ አትሽቀጥቀጥለት፣ አትንቀጠቀጥለት። ለእግዚአብሔር ለአምላክ ብቻ ተንቀጥቀጥ፣ ስገድለት። ምንም መናወጥ አያስፈልግም። ነውጥ አንተ አልተሰጠህም። ነውጥን ገልብጠህ የምትሄድበት የብርሃን መንፈስ ተቀብለሃል።
ሁሉን የሚገዛ አምላክ ደግሞ አንተ ውስጣን ለሚጠፋው ነገር እየሮጥክ ከዘላለም ህይወት እንዳትጎድል ለሚጠፋው ነገር እየሮጥሽ ከዘላለም ህይወት እንዳትጎዲ ብርሃናችሁ ሁልጊዜ የበራ ይሁን፣ መብራታችሁ የበራ ይሁን፣ ከማድጋችሁ ዘይት እንዳያልቅ ዛሬ ዞር በላችሁ እንድትመለከቱ እፈልጋለሁ። መሰዊያችሁን እንድታድሱ እፈልጋለሁ። ሼር አድርጉ። እግዚአብሔር ይባርካችሁ ቅዱሳን። ዛሬ ፈተና አለ በሚል ርዕስ ነው ማገለግላችሁ። ከማገልገሌ በፊት ግን ይሄ መልእክት ብዙ ሰዎች እንዲሰሙት ስለምፈልግ ቶሎ ቶሎ ሼር አድርጉልኝ። እኔ ሼር ማድረግ ስለማልችል እናንተ ናችሁ የምትችሉት። ፈጠን ይያላችሁ ለጓደኞቻችሁ ለቤተሰቦቻችሁ ይሄ ፕሮግራም ይባርካቸዋል፣ ለኔም እንደጠቀመኝ ለወንድሞቼ ይጠቅማል የምትሉ ሁላችሁም ሼር አድርጉ። ጌታ ኢየሱስ ለዘላለም ዘመናችሁን ይባርክ። እግዚአብሔር ቤታችሁን ህይወታችሁን ይባርክ። በብዙ ደግሞ ከአገልግሎታችን ጋር እየቆማችሁ ያላችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በሐሳብ በምክር በገንዘብ በተለያየ መንገድ አጠገባችን እየቆማችሁ ያላችሁ እግዚአብሔር ከእናንተ ጋር ይቆም። በህይወታችሁ ላይ የሚዋጋችሁ ሁሉ ለዘላለም የተጠረገ ይሁን። እጸልያለሁ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ያንተ እሳት አሁን ይለቀቅ፣ ያንተ ክብር ይለቀቅ። ማንኛውም የሰይጣን ሲስተም በህይወታቸው ላይ ተጠመደ፣ በእድሜያቸው ላይ ተጠመደ፣ በዘመናቸው ላይ ተጠመደ፣ ጠልፎ ሊጥላቸው የተዘጋጀ ሰብሮ ሊጥላቸው የተዘጋጀ ማንኛውም ተኩላ የሰይጣን ማህበር ከዚህ ሰዓት ጀምሮ በሰማይ እሳት የተቃጠለ ሰይጣንን ተቃወሙት። ከናንተ ይሸሻል ተብሎ እንደተጻፈ እቃወማለሁ። ከእት ወንድሞቼ ጋር በኢየሱስ ክርስቶስ ስም ዙሪያቸውን እንዲለቅ በረከታቸውን የያዘ ሰላማቸውን የያዘ ደስታቸውን የያዘ መውጣት መግባታቸውን የያዘ ሞገሳቸውን የያዘ ኮንፊደንሳቸውን የያዘ ድፍረታቸውን የያዘ አቅማቸውን የያዘ እይታቸውን የያዘ ጥበባቸውን የያዘ አይምሯቸውን የያዘ በኢየሱስ ክርስቶስ ስም እቃወማለሁ። ህይወታቸውን እየለቀክ ዘመናቸውን እየለቀክ ከአባት ነኝ ከእናት ነኝ ከተለያየ ከዘርም ነኝ እያልክ የምትሯራት አንተ አውሬ በኢየሱስ ስም አሁን የሚሰሙኝ እየተከታተሉኛል ዙሪያቸው ላይ በኢየሱስ ስም የእሳትን ቅጥር አስቀምጣል። ለቀ እንድትሄድ በኢየሱስ ስም አዛሃለሁ። ልቀቅ! የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን ያዋርድ። ልቀቅ! አሁን እሳት ይብላ። መንፈስ ቅዱስ በመንፈስ እሳት እንድትቆጣጠራቸው ጸልያለሁ። አሁን እግዚአብሔር አምላኬ በመንፈስ ቅጥር ስለቀጠርካቸው ስም ይባረክ። በኢትዮጵያ ላይ እጅ ትዘርጋ። ኢትዮጵያን በተለያየ መንገድ ለመጉዳት በኢየሱስ ስም ፖለቲካን ይዤ እነሳለሁ ብሎ አሁንም ኃይሉን ሊያድስ የተዘጋጀ በኢየሱስ ስም ሃይማኖት መስሎ ሊነሳ የተዘጋጀ ኃይሉ እንዲሰበር ኢትዮጵያ ሰላሟ እጥፍ እንዲሆን የኢትዮጵያ ሰላም በአንተ መንፈስ እንዲከበር በኢየሱስ ስም ጸልያ። በጌታ በኢየሱስ ክርስቶስም ኢትዮጵያ ውስጥ የሚነደውን ሪቫይቫል በተለያየ መንገድ ለማጥፋት ወንጌል እንዳይሰበክ ጦርነት እያስመሰለ የሚመጣ ይሄ ወንጌል በኢትዮጵያ ላይ የነደደው ወንጌል ዓለምን እንደሚወርስ ያየ ሰይጣን የደነገጠ ሰይጣን አሁንም እየደነገጠ ሲኦል እንዲገባ አዘዋል። ይሄ ወንበዴ አጭበርባሪ መንፈስ እንዲወጋዛ ጃንትሬላስ በኢየሱስም አንገቱን ቆርጬ ጥራ ስር መሰረቱን አመድ አረጋለሁ። መንፈስ ቅዱስ ኢትዮጵያን በደም እንድትሸፍን ጸልያለሁ። በኢትዮጵያ ውስጥ ያሉ ቤተ ክርስቲያን ይባረኩ። በኢየሱስም የደከሙ ይታደሱ፣ የሳቱ ይመለሱ፣ ያዘኑ ይጽናኑ። እግዚአብሔር አምላኬ መንገድ የሳቱ እንደገና ይመለሱ። ጌታ አምላኬ ቅንነታቸውን የጣሉ ቅንነታቸውን ያንሱ። ወደ ስጋ ህይወት የገቡ እንደገና ወደ መንፈሳዊ አንተን ወደ መፍራት እንድታስገባቸው ጸልያለሁ። በጌታ በኢየሱስም ጸሎቴን ስለሰማ ተባረክ። አሁን እግዚአብሔር ቃልህን በመንፈስ ተናገር። ቃልህን የሚሰሙ ሁሉ ይባረኩ። በእኔ አልፈ ህዝብን ስለምትፈውስ አመሰግንሃለሁ። በእኔ ውስጥ ሆነ ይህን ህዝብ ስለምትፈውስ፣ ከስህተቱ ስለምትመልሰው፣ ሀሳብን ስለምታካፍለው፣ እግዚአብሔር እንደ ማርያም እግር ስር ቁጭ ብለው ቃልን ስለሚያነቡ ስለሚጸልዩ አከብራል። በዚህ ዘመን ላንተ ስለሚለዩ መብራታቸውን አብርተው ዘይታቸውን ይዘው ከሚጠባበቁት ቆነጃጅቶች መካከል እነሱ ስለሆኑ አከበርኩ። በኢየሱስ ደም አሜን።
ቅዱሳን እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ሼር ሼር አድርጉ። ዛሬ እግዚአብሔር በብዙ እንደሚባርካችሁ እርግጠኛ ነኝ። በብዙ ህይወታችሁ እንደሚታደስ እርግጠኛ ነኝ። ክብር ለኢየሱስ ይሁን። ዛሬ የደከማችሁ ትበረታላችሁ፣ የሳታችሁ ትመለሳላችሁ፣ ያዘናችሁ ትጽናናላችሁ። ላይቭ ላይ ያላችሁ ሁላችሁ ላይክ አድርጉ። አንድ ሰው ለሀያ ሰው ሼር ማድረግ ይችላል፣ ለመቶም ሰው ሼር ማድረግ ይችላል። ለምን እኔ ሼር ማድረግ አልችልም? ከዚህ በፊት ነግሬያችኋለሁ። ሁላችሁም ሼር ሼር አድርጉ። እግዚአብሔር ይባርካችሁ። ጀግናዎች፣ እዚህ ውስጥ ወታደሮች፣ ዲቦራዎች፣ ወንድሞቼ፣ በጣም የጳውሎስ ጸጋ ያለባችሁ እግዚአብሔር በዚህ ዘመን ሊቀባችሁ ያዘጋጃችሁ እዚህ ውስጥ አላችሁ። ምንም ብደክሙ በእናንተ ላይ ይገለጣል። አንተ ተመለስ እንጂ ምንም ብስቺ የትም ኃጢአት ውስጥ ብትገቢ አንቺ ለመመለስ ተዘጋጅ እንጂ እግዚአብሔር ከአንቺ ጋር ፕሮግራም አለ። አንቺ በዛ ስህተት ለመቀጠል አትወስኝ እንጂ አንተ በዛ ስህተት ውስጥ ለመቀጠል አትወስን እንጂ እግዚአብሔር ተመልሰ ወደ ሐሳቡ ገብተሽ በአንቺ ህይወት ላይ ስራውን መስራት ይፈልጋል። ዛሬም ነገም እግዚአብሔር ተመለሱ የሚላችሁ ንስሐ ግቡ የሚላችሁ እንደገና ከእናንተ ጋር ያለውን ጉዞ መቀጠል ስለሚፈልግ ነው። ሰይጣን ከእናንተ ጋር እንዳይቀጥል፣ ሞት ከእናንተ ጋር እንዳይቀጥል። የጀመራችሁት የስጋ ህይወት ሊያስደስት ይችላል። አሁን ለሆነ ደቂቃ ሊያስደስት ይችላል። ከዛ በኋላ ደስታውን ከየት ታመጣል? ኢየሱስ የሌለበት ደስታ። አዎ የሆነ ሰዓት ብዙ ሰዎች በዝሙት እርካታ ያለ ይመስላችኋል። የለም እርካታ፣ ምንም እርካታ የለም። እርካታ ቢኖር ኖሮ እኮ አንዴ ዘሙቶ ቤቱ አርፎ ቁጭ ይላል። ለዛ እኮ ነው መዘሞት የለመዱ ብዙ ሰዎች ራቁታቸውን ለምድር የሚወጡት። እርካታ ስለሚጠፋ ስለጠፋ ነው። እርካታ ያለው በክርስቶስ ህይወት ብቻ። ሰው በዝሙት ሊረካ አይችልም። የተለያየ የኃጢአት ልምምድ ውስጥ ደስታ የለም። ደስታ ያለው በክርስቶስ ህይወት ውስጥ ብቻ። ኢየሱስ ክርስቶስ ለዘላለም የተባረከ። በሱ ውስጥ በመኖር ጠላትን ማጥፋት ይቻላል። በክርስቶስ ውስጥ በመኖር የጠላት ሲስተም ወደ ህይወት እንዳይገባ ማድረግ ትችላል። ሼር አላደረጋችሁ ሼር አድርጉ። እህቶቼ፣ ወንድሞች ሼር አድርጉ። ላይክ ያላደረጋችሁ ላይክ አድርጉ። ዛሬ የእግዚአብሔርን ቃል አነባለሁ። በዛ ቃል መሰረት እግዚአብሔር ህይወታችን ይፈውሳል። በምድሪቱ ላይ ላለ ሁሉ ዛሬ መልእክት አለኝ። በዓለም ሁሉ ላለ በርትተው ለሚያገለግሉ በቅድስና ለሚያገለግሉ ሁሉ መልእክት አለኝ። በኃጢአት ውስጥም ላሉ መልእክት አለኝ። ስተው ላሉ መልእክት አለኝ። ታጥቀውም ላሉ መልእክት አለኝ። እግዚአብሔር መልእክተኛ እስካረገኝ ድረስ መልእክተኛ ነኝና ዝም በይ ማለት አይቻልም። እኔ አይደለሁም የማወራው፣ በእኔ ውስጥ ሆኖ የሚናገረኝ መንፈስ ቅዱስ ስለሆነ መልእክቴን እንዳስተላልፍ ሁላችሁ ሼር ሼር አድርጉ። እግዚአብሔር ዘመናችሁን ይባርክ። ላይቭ ላይ ያላችሁ የደወላችሁ ያላችሁ ሰዎች ጸሎት ላይ ስገባ ደውሉ። ውስጥ የመንፈስ ቅዱስ እንደመራኝ በኋላ ደውሉ ካልኳችሁ ትደውሉልኛላችሁ። እባካችሁ አሁን አትደውሉ። እግዚአብሔር ይባርካችሁ። ዛሬ ዮሐንስ ወንጌል ምዕራፍ 3 ከቁጥር 10 ላይ ያለውን እግዚአብሔርን ቃል አነብላችኋለሁ። እንደዚህ ይላል፣ በትዕግስት እንድትጸና የሰጣሁትን ትእዛዜን ስለጠበቅ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣው የፈተና ሰዓት እጠብቃለሁ። ቶሎ እመጣለሁ። ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ። ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ። ጃፕሮኒያስ ፈተና አለ። ፈተና አትጥሉ። በዛ ፈተና ውስጥ ነው ክብር ያለው። ማንም እንዳይወስድብህ ያለህን አጥብቀህ ያዝ። ድል የሚነሳውም በአምላኬ ቤተ መቅደስ ውስጥ በምድር አደርገዋል፣ ከዚያ ከቶም አይወጣም። ጃፕራዲ ላባስ በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅ እኔ ደግሞ በምድር ላይ
የሚኖሩትን ሊፈትናቸው በዓለም ሁሉ ላይ ከሚመጣ የፈተና ሰዓት እጠብቃል። በዚህ ቦታ ላይ በፊልድፊያ ላለች ቤተ ክርስቲያን የመጣ መልእክት ነው። በፊልድፊያ ያለችው ቤተ ክርስቲያን ምንም አቅሟ ትንሽ ቢሆንም እግዚአብሔርን በትዕግስት እንደጠበቀች ቻሌንጅ ያለ ሰልፍ ያለ የእግዚአብሔርን ሐሳብ ታምና የሰይጣንን ዓላማ ባለማስገባት ጸንታ እንደቆመች የእግዚአብሔርን ቃል ገብታችሁ ስታነቡ እንደውም እኔ ከአስር ሰለ ጀመርኩላችሁ ነው ከሰባት ጀምራችሁ ማየት ትችላላችሁ። ቅዱስና እውነተኛ የሆነ የዳዊትን መክፈቻ በእጁ ያዘ እንዲላ እርሱ የከፈተው ማንንም ሊዘጋው አይችልም። ለዚህ ቤተክርስቲያን ነው በፊልድፊያ ያለች ቤተክርስቲያን ማንንም ሊከፍተው አይችልም። ስራን አውቃለሁ ነው ማንንም ሊዘጋው የማይችል የተከፈተ በር በፊት አድርጋል። ኃይል ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቃ አየ ቃሌን ጠብቃል ማንንም ሊዘጋው ሊከፍተው የማይችለውን በር አዘጋጅቻለሁ። በፊልድፊያ ያለች ቤተክርስቲያን ይሄ በር በክርስቶስ ብቻ የሚከፈት ነው። በማንም የሚከፈት አይደል። ቢዝነስ ባለው የሆነ ቢሊየን በሆነ ሰው የሚከፈት አይደለም። ማንም ማለት ማንም ነው በእግዚአብሔር አለ። ማንም በዓለም ላይ ያለ ሰው ማንም አለ ሊዘጋው የማይችል ሊከፍተው የማይችል በር በፊት አዘጋጅቻለሁ። ከዛ በኋላ ቁጥር 10 ላይ ገብታችሁ ስታዩ በትዕግስት እንደጸና የሰጠውትንም ትዕዛዜን ሰለጠበቅ እቺ ቤተ ክርስቲያን ትዕዛዝ ተሰጥቷታል። ምንድነው ትዕዛዙ? አክሊልሽን አጥብቀሽ ያዥ ተብላለች። ብዙ ፈተና ሲመጣ ሌሎች የደሊላን ትምህርት ሲያስገቡ ፍቅር ሲተው እንመለከታለን። ሌሎች ቤተ ክርስቲያን እቺ ቤተ ክርስቲያን ግን ኃይሏ ትንሽ ቢሆን እንኳን በትዕግስት ተጠባበቀ ነበር። በፈተና መሃል በትዕግስት ተጠባበቀ ነበር። እውነተኛ ክርስቲያን ፈተና አለበት። በዓለም ላይ ከሚመጣው ፈተና እጠብቅ ሃለው። በዓለም ላይ ከሚመጣው ፈተና ሰዓት እጠብቅ ሃለው እያለ ለፊልድፊያ ያለች ቤተ ክርስቲያን ይናገራል። ዓለም ላይ ከሚመጣው ፈተና ሰዓት እጠብቃል። ፈተና አለ። ከፈተናው ደግሞ ሰዓት አለ። ፈተና ሰዓት አለ። ከዛ ፈተና ሰዓት እጠብቃል። ትጠበቃላችሁ። በትዕግስት ስትቆም፣ በትዕግስት ስትጸን። ስንቶቻችንን በትዕግስት ወንጌሉን ይዘን የቆም ነው? ቤታችን ውስጥ የሚመጣውን ሰልፍ ይዘን ተናውጠን ለሰዎች ለመንገር እንሮጣለን ወይስ በእግዚአብሔር ፊት እንበረከካለን? በትዕግስት ስንቶቻችን ጸንተናል? በቅድስና ስንቶቻችን ለወንጌሉ ቆርጠን ቆመናል? በፈተናው ሰዓት እጠብቃል። ፈተናን ለማለፍ ትዕግስት ያስፈልጋል፣ ጽናት ያስፈልጋል። መጽናት ያለው ደግሞ በክርስቶስ ውስጥ ነው። ትዕግስት ያለው ደግሞ በክርስቶስ ውስጥ ነው። እናንተ ስትጸኑ ነው ጠላት የሚፈራችሁ። ትዕግስት ሲኖራችሁ ጠላት ታግሎ ጥሏችሁ ይሄዳል። ትዕግስተኛን ሰው ሰይጣን አይችለው። የሚጸናን ሰው ሰይጣን አይችለው። ውስጡ ምን አለ? ቃል አለ። ማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 5 ገብታችሁ ስትመለከቱ መንፈስ ቅዱስ ሊፈትነው ወደ ምድረ በዳ ኢየሱስን በአጋንንት ለመፈተን ይዞ ሲሄድ እንመለከታል። ኢየሱስን የፈተነው መንፈስ ቅዱስ ነው። ሰይጣን በዛ ምድረ በዳ ፈተነው። እንዲፈተን ያደረገው የእግዚአብሔር መንፈስ ነው። ኢየሱስ ሰይጣንን በቃሉ ጣለው። ሰይጣን የወደቀው በምንድን ነው? በቃል። ኢየሱስ ፈተናውን ያሸነፈው በቃል። በዚህ ምድር ስንኖር ሁላችሁም በዚህ ውስጥ ያላችሁ ትምህርት ቤት እንደገባችሁ አምናል። ከKG1 KG2 KG3 አንደኛ ክፍል ይያለን እስከ ካምፓስ
بمن قتلبت ارمجاچن بمرو فتنال فتنا ساتفتن وطيت يلم فتنا سانفتن ممرق يلم ወደ ሁለተኛም ክፍል ማለፍ የለም ወደ ሶስተኛም ክፍል ማለፍ ብዙዎቻችን እግዚአብሔር ወዳወራን እግዚአብሔር ወደ ነገረን ለማለፍ እንፈልጋለን እግዚአብሔር ወደ በመድረበዳ ወደ ነገረን እግዚአብሔር ወደ በመድረበዳ ወዳወራን ክብር ለመግባት በጣም እንፈልጋለን ነገር ግን ፈተናውን መቀበል አንፈልግም ይቅርታ ቅዱሳን ስልክ የገባ ነው እግዚአብሔር ስም የእግዚአብሔር ስም ለዘላለም የተባረከ ይሁን ትምርት ቤት ስትማር ግዴታ ፈተና እንዳለ አውቀ የተሰጠን አሳይመንት የተሰጠን አሳይመንት ቤት ቁጭ ብለ ተሰራል ታነባለ ታጠናለ ምን ስላለ ፈተና ስላለ ፈተና ባይኖር አናጠናም ሰነፍ እንሆናል ሼር ሼር አድርጉ የማያጠና ተማሪ ሰነፍ ነው የማይጸሊ ክርስቲያን ሰነፍ ነው ማለፍ አይችልም ክርስትና ትንቢት አይደለም ክርስትና የሆነ ነብይ ጋር ሄደ መቀመጥ አይደለም ክርስትና የክርስቶስን ዓላማ በእግሩ ስር ቁጭ ብለ መስማት ከዛ በኋላ ፈተና ይመጣል ኢየሱስ በዮርዳኖስ ባህር ከተጠመቀ በኋላ በዮርዳኖስ ባህር ከተጠመቀ በኋላ ወደ ምድረ በዳ መንፈስ ቅዱስ እንዲፈተን ወሰደው አጋንንትም ሲፈትነው በቃል አሸነፈ የመጣውን ሁሉ በቃል አሸነፈ እዚህ ጋር የምንማረው ምንድነው ኢየሱስ ወደዚህ ምድር ሲመጣ እሱ ጻድቅና ህያው አምላክ ነው ፍጹም የሆነ ጌታ ላይክ አድርጉ ሼር አድርጉ ፎሎ አድርጉ ለሁሉም ሰው ይድረስ እሱ ህያው አምላክ ነው ፈተና እንዳለብን ለማሳወቅ ነው ኢየሱስ የተፈተነው እሱ አምላክ ነው መጀመሪያው አጋንንት የሚንቀጠቀጥለት የሚገዛለት አምላክ ነው እኛ እንደሱ እንድናልፍ ነው ያሳየን ኮርስ ነው የሰጠን ብዙዎቻችን ያን ኮርስ ከመቀበል በአቋራጭ መንገድ መሄድ ነው የምንፈልገው የእስራኤልን ህዝብ እግዚአብሔር ሲመራ በአቋራጭ መንገድ መሄድ ፈለጉ እግዚአብሔር ግን አቋራጩን መንገድ አልፈለገውም ለምን መሰላችሁ በአቋራጭ መንገድ ቢሄዱ እኔ ነኝ ያሸነፍኩት ይላል እኔ ተዋግቼ ይላል እራሴ ነኝ ይላል ለዛ እግዚአብሔር አይሆንም አላቸው ከለከላቸው ራሱ በሚፈልገው መንገድ መራቸው እግዚአብሔር ብዙዎቻችን ፈተና ይዞ ሲመጣ ሊያስመርቀን ፈልጎ ነው ወደ ተሻለ ኃይል ውስጥ ሊከተን ፈልጎ ዛሬ ብዙዎቻችን ጋር ይመጣል ፈተና ብዙ አይነት ፈተና መልኩ ይለያያል ቅርጹ ይለያያል በተለያየ መልክ ነው ፈተና ሁሉም ሰው ጋር የሚመጣ ፈተና አይመጣም አይባልም እግዚአብሔር የሚፈትነው የሚወደውን ሰው ነው እግዚአብሔር አብርሃምን በጣም በጣም ይወደዋል ከዛስ አብርሃምን እግዚአብሔር ወደ ምድረ በዳ ወጣል ወደ ምድረ በዳ በወጣ ሰዓት ሚስቱን ይዞ ወደ አንድ ከተማ ሲገባ በዛ ከተማ ላይ ህዝቡም ንጉሱም እግዚአብሔር የሚባል አያቁም እግዚአብሔርን አይፈሩ በዛ ከተማ በደረሱ ጊዜ አብርሃም ምን አለ ሚስቱን ባሌ ነው ብለሽ በዚህ ከተማ እንዳታወሪ እዚህ ከተማ ላይ ያለ ሰው ሁሉ እግዚአብሔርን አይፈራ ወንድሜ ነው ብለሽ ንገሪ እንዳታስገድኝ አላት እሷም መተው ሰዎቹ ሲጠይቋት ወንድሜ ነው አለች ምን አለች ወንድሜ ነው አለች መተውም ንጉሱ ሳራ በጣም ቆንጆዬና ውብ የሆነች ሴት ስለሆነች ወሰዳት ማታ አብሮ ሊተኛ ሚስቱ ሊያረጋ ሲፈልግ እግዚአብሔር በሌሊት ተገለጠለትና ለንጉሱ የዚች ሴት ባል ነብይ ነው እንዳትነካት እንዳትጠጋት አንተንም ቤትህንም ካንተ ጋርም ያሉትን እገላቸዋለሁ አለ እግዚአብሔር ደንግጦ መለሳት ከካሳ ጋር ነው የመለሳት እግዚአብሔር የሚወዳቸውን ሰዎች ይፈትናቸዋል ለምን ስለሚወዳቸውና ስለሚያፈቅራቸው እግዚአብሔር
ለሚወዳቸው ለሚያፈቅራቸው ሰዎች አይደራደርም። ነገራቸው ሲነካ አይደራደርም። ቤታቸው ትዳራቸው ሲነካ አይደራደርም። አብርሃም ስፍራውን አለቀቀም። ስለ አብርሃም ሄዶ የተዋጋው እግዚአብሔር ነው። ንጉሱ በእጁ አለካት። እግዚአብሔር በሌሊት አስደነገጠው። አብርሃምን እዛ ጋር እግዚአብሔር ሲፈትነው አብርሃም እግዚአብሔርን አልካደም። ለምን እንዲያረከኝ አላለም። እግዚአብሔር ለአብርሃም ሄዶ ተዋጋ። አያችሁ፣ ለእግዚአብሔር ስትኖሩ እግዚአብሔር ስለ እናንተ ነገር ይዋጋል። እናንተ መዋጋት ከጀመራችሁ ፈተናውን አልቀበልም ማለት ነው። ሰው ራሱ መዋጋት የጀመረ ቀን ከእግዚአብሔር ሐሳብ ወጥቷል። እግዚአብሔር እንዲዋጋላችሁ ነገራችሁን ለእግዚአብሔር ልቀቁ። ፈተናው የተለያየ ነው። አብርሃም በልጁም ሲፈተን አይታችኋል። ስጠኝ ሲለው እምቢ አላለም። ለመሰዋት ነው ሄደው። አያችሁ፣ እግዚአብሔር አብርሃምን ምን አደረገው? ፈተነው። አንድ ልጅን ስጠኝ፣ እሺ አለ፣ ሰጠው። ሲሰጠው ሊሰዋ ሲል በጉ ቀረበለት። ፈተና ነው። ከፈተና በኋላ ምን አለ አልኳችሁ? ምርቃት አለ። ከፈተና በኋላ መሻገር አለ። ሁሌ ፈተናውን ማንቀበል ከሆነ ስፍራችን አይቀየርም፣ አድሬሳችን አይቀየርም። ቦታሽ እንዲቀየር፣ መንፈሳዊ ሌቭል እንዲቀየር፣ እግዚአብሔር እንዲባርክ ፈተናውን ተቀበል። ዛሬ ፈተናው ቢያስጠላህም ደስም ባይል መሻገር አለ። ግዴታህ በምትማርበት ትምህርት ቤት ፈተና እንዳለ አውቀ ነው የምትሄደው። ክርስቲያን ስትሆን ደግሞ ፈተና እንዳለ አውቀ ሂድ። ብዙዎቻቸው ደውለውም ከአጋንንት ስራት ነፃ ወጥተዋል፣ ተፈተዋል። መፈታት ትፈልጋለህ? ከዚህ ከታሰርክበት ኃጢአት ውስጥ መውጣት ትፈልጊያለሽ? ጸልይልሻለሁ። ደዊ ነፃ ትወጫለሽ። እግዚአብሔር ነው ነፃ የሚያወጣሽ፣ እኔ አይደለሁም። ከኃጢአት ልምምድ ህይወት፣ እግዚአብሔር ከሌለበት ህይወት፣ ጸሎት ቆሞ ኃጢአት ልምምድ፣ ቃል ማንበብ ተትቶ ኃጢአት ልምምድ እንዳትሰብክ አንተ አንድ ቀን አንደበት ተዘግቶ መድረክ ላይ ተወድቃል። በምትሄድበት መድረክ ላይ ያዋርዳል እግዚአብሔር። ንስሐ ግባ፣ በቶሎ ይመጣብሃል። ያው እንደዚህ ይላል፣ ስማ የቃል አንተም ቶሎ መጣል። ማንም አክሊልን እንዳይወስድብህ ያለን አጥብቀ ያዝ። ማንም እንዳይወስድብህ ከዚህ በኋላ ንስሐ ግባ፣ አጥብቀሽ ያዥ። ያላችሁ አሁንም በህይወት ውስጥ አጥብቃችሁ ያዙ፣ ማንም እንዳይወስድብሽ። ደሊላ ሳምሶን ጋር ስትመጣ ማንም ነው ያደረገችው። ማንም እንዳትሆኑ። ማንም የሆናችሁ ጊዜ ማንም አይናችሁን ጎርጉሮ ያወጣል። ምራቅ ይተፋባል። ተላላ ትሆናለ። ይፌዝ ይባሃል። ተላላ ነው የምትሆኑ። ዛሬ አጠገብ ያለው ሰው ፕሮፊት እንትና አዋሪያው እንዴነ ምናምን እንትነ ዛሬ ስላልተገለጠ ነው፣ ስለሚወድ ነው። እንደዚህ ያሉል ሁሉ እንደዚህ በጥፊ ይሉሃል። ምራቅ ይተፉብሃል። ያላገባችሁ አሁንም ነግራችኋለሁ፣ አግቡ። ላይቪ የምትመጡ የምታገለግሉ ሚስት ትዳር ያላችሁ ሚስቶቻችሁንም ይዛችሁ ቅረቡ፣ አቅርብ። እውነተኛ አገልጋይ ከሆንክ ሚስትህን በሚዲያ ላይ ይዘህ ቁጭ አድርገህ ስበክ። እግዚአብሔር የሰጠ በረከት ናት። ምንድን ነው የምታፍረው በሚስት? እግዚአብሔር በእሷ አይደል እንዲያከበረ? እሷን ሰጥቶ አይደል ሰው ያደረገ? እሱን ሰጥቶሽ አይደል ሰው ያደረገሽ? ምንድን ነው በባልሽ የምታፍሪ? ከሱ የተሻለ ምን አይነት ወንድ ልታመጪ? ከሷ የተሻለች ምን አይነት ሴት ልታገባ? ደሊላ ልታገባ ነው? አሁንማ ፍርድ ቤት ትሄዳለህ። ማንም አይቆጣም፣ ማንም አይገጽጽም። ከዛን ቸርች ትከፍታለህ። እንደፈለግ አትቀጥልም። ከዚህ በኋላ አደባባይ ላይ እግዚአብሔር አዋርዳል፣ ብርድ ይመታሃል፣ ራቁትን ትቀራል። አቅርቡ። ሚስት ያላችሁ አገልጋዮች፣ በላይ የምትመጡ ሚስታችሁን ይዛችሁ፣ ባል ያላችሁ ባላችሁን ይዛችሁ ቁጭ በለ ተከብራችሁ አገልግሉ፣ አሳዩ። የብዙዎቻችሁን ባል ሴቶች ማየት ይፈልጋሉ። ሴቶች ባላችሁን
ወንዶቹ ማየት ይፈልጋሉ። ሚስቶቻችሁን ወንዶች ህዝቡ ማየት ይፈልጋል። በሚዲያ ማሳየት ብቻ አይደለ፣ በቤት ውስጥ አፍቅራት፣ ጊዜ ሰጣት፣ ኑርላት፣ አመጸኛቱን ወንጌሉን በጽድቅ ስበክ። በእሳት ተፈትኖ የመጣ ወንጌል ዝልያ ምናምን ንግድ ምናምን ገስታውስ ዘይት መነገድ ጨርቅ መሸጥ ተኩላ ይሄን ተኩላ እግዚአብሔር ከቤቱ በከባድ ጅራፍ እየገረፈው ያወጣል። የተቀለበ ተኩላ መንፈሱን መተቻለው በኢየሱስ ስም። ቅዱሳን በጣም ልትነቁ ዘንድ ይገባችኋል። ቅዱሳን ስፍራችሁን ያዙ። እንደገና ሰውን አትዩ፣ እኔን አትዩ፣ ማንንም አትከተሉ። ክርስቶስን ተከተሉ፣ ተከተሉ ክርስቶስን። ህይወት የሆነውን ክርስቶስን ያዙ። ሰላም የሆነውን ኢየሱስን ያዙ። ወደዚህም ወደዛ አትበሉ። ሼር አድርጉ፣ ላይክ አድርጉ። ከወንጌል ጋር ተጣበቁ፣ ተጣበቁ። አገልግሎቱን፣ ህይወቱን፣ ትዳሩን ምንን ሳታቅ የመጣውን እጅ ሁሉ ላይ አታስቀምጥ። አብሮ ነው ዝሙቱም ያለ የመጣ ሁሉ እንዲጭንብሽ አታርጊ። ባክሽ ትጠፊያለሽ። አትደንሱ። ራቁታችሁን የምትመጡ ሴቶች ማንም ያንቺን ራቁት ማየት አይፈልግም። እድሜሽ ያስከብርሽ። ወንጌሉን ከፈራሽ መፍራት ካቆምሽ እድሜሽ ያስከብርሽ። እድሜያችሁ የሄደባችሁ ትዳር እያለ ትዳር ማግባት እምቢ ብላችሁ ብዙ ትውልዶችን ለማሳት የተነሳችሁ ቀንዳችሁን ያበቀላችሁ ሴቶች በቲክቶክ ራቆታችሁ ምንድን ነው ይሄ? ምን ሆናችሁ ነው እንደዚህ ያበዳችሁት? ወንጌሉን የት ነው የጣላችሁት? እግዚአብሔር የሌለበትን ነገር ለምንድን ነው የተጠቀምሽው? ከቤቱ ላይ መነቀል አለበት። የክርስቲያን ስም ብዙ ሰዎች እየደወሉ የእግዚአብሔር ሴት እኔ በጌታ 1 ዓመት ሆኖኛል፣ 2 ዓመት ሆኖኛል፣ 5 ዓመት ሆኖኛል። ነገር ግን አሁን ቸርች መሄድ አቆሜያለሁ። ክርስቶስን በግሌ ማወቅ ፈልጌያለሁ። ቸርች የሚባል አልሄድም፣ ጥምቀትም አልወሰድኩም ያሉኝ ብዙ ሰዎች አሉ። በቃኝ፣ አልፈልግም ክርስትና፣ ወደ መጠጥ ቤት ብገባ ይሻለኛል ያሉኝም ብዙ ሰዎች አሉ። በአክም ያደረጉ አውቃለሁ። ብዙዎች ደውለውልኝ ያለቀሱ ምንድን ነው ስል የእግዚአብሔር ቤት ቡና ቤት ሆኖ ቆይቷል። እንዴት ብዬ ቁጭ ብዬ ወንጌል ልካፈል? ራቁቷን ነው የምትገባው። አገልጋዩ ተጣብቆ ጌ ሆኖ ነው የሚመጣው። የሴት ሱሪ ለብሶ ነው የሚመጣው። ሴቷ ራቁቷን ነው የምትመጣው። እኔ እንዴት ወንጌል ልካ? ትልልቅ ሰዎች አባቶች፣ እናቶች እንዴት እኔ እንደዚህ ቀጥላል በአልቀጥልም እያሉ በእናንተ የተነሳ ብዙ ትውልድ ተሰናከል። ምንድን ነው ይሄ የሚታየው? በጣም ብዙ ሰዎች ቲክቶክ አብሶ እንዲዘጋ የተጸለየ ነው። ክርስቲያኖች አካሄዳችሁን አስተካክሉ። ራቁታችሁን የምትመጡ ሴቶች እድሜያችሁ አብሶ ከሰላሳ ቤት ያላችሁ ከሰላሳ ቤት ያለፋችሁ እንዴት ነው የምትሆኑት? እስካሁን አንዳንዶቻችሁ 2 ልጅ 3 ልጅ 4 5 ልጅ የምታደርሱ ከዛ በላይ የምታደርሱ የወለዳችሁትን ልጅ መያል የምትፈልጉ ወጣት ልጅ የምታሳዱ እግዚአብሔር ይገጽጻችሁ። ንሳ ግቤ ተኩላ መንፈስ ገብቶብሻል። ዝሙት፣ ሴሰኝነት ኤልዛቤል የገባችብሽ ንሳ ግቢ። ወጣት ለመሆን አትሞክሪ። ወጣቶችም ተስተካከሉ። ወዳችኋለሁ በጣም ሁላችሁንም ነው መወዳችሁ። መንፈስ ቅዱስ ግን በውስጥ ይቆጣችኋል። በጣም በጣም በእናንተ ላይ መንፈስ ቅዱስ ይቆጣል። መንፈስ ቅዱስን ይዘሽ እየዘመርሽ ነው። አንቺ አሁን እየዘመርሽ አይደለም፣ ዝሙት ፈልገሽ ነው የምትወጪው። አስተካኪ። በስነ ስርዓት ምዘምሪ ከሆነ ክርስቶስን መስለሽ ዘምሪ። መተሽ ምን ፈልጋ ነው እየተባላችሁ የምትጠየቃቸው ብዙ ሴቶች አላችሁ። እኔ እንግዲህ የፈለጋችሁትን ፍላጎት ራሳችሁ ታውቃላችሁ። እግዚአብሔር ማስተዋልና ጥበብ ይስጥሽ። አንቺ ላይ እኮ ትልቅ ክብር ነው ያለብሽ። እንዴት ራስሽን ተራ ታደርጊያለሽ? እግዚአብሔር ለሚከብረው ነገር ራስሽን አስገዥ።
ስጋን ለኃጢአት ማስለመድ ለምድር ነገር ማስለመድ ለጥቂት ይጠቅማል። ራስን ግን ለእግዚአብሔር ለሐሳቡ ማስለመድ ለአሁኑ ለሚመጣው ዘመን ይጠቅማል። ክርስቶስ ሲመጣ ስጋን ስታስገዛ ስጋሽን ስታስገዢ ክርስቶስን ትቀበይበታለሽ። በዚህ ምድር ምድርን አሸነፈሽ ትኖርያለሽ። ተሸነፈሽ ዝሙት እየፈለግሽ የሚመጣ ወንድ ሁሉ አንቺ ላይ ተጫወተ ዘመንሽ ያልቃል። የማንም መጫወቻ ትሆኛለሽ። እንደዚህ የምታደርጉ ንስሐ ግቡ። አያምርባችሁ። ከጫካ የወጣችሁ አራዊት ነው የምትመስሉ። ገድ ሁሉ አመድን ዝግን ክርስቶስ ያላትን እግዚአብሔርን የምትፈራ አግባ ወንድሜ። እግዚአብሔርን የሚፈራ አግቢ እህቴ። እብድብድ የምትጫወት አግብተ ነገ ታብዳለ። አይምሮት ይለቃ። እብድብድ የሚጫወት ባዳና ማጃና ማያለባስ በብዙ የዛን ጊዜ እግዚአብሔር ይባርካችኋል። በብዙ እግዚአብሔር የዛን ጊዜ ህይወታችሁን ይጎበኛል። በቃ ቢያቅለሸልሽም ቮሚት ቢያረግም ዋጣው ዋጣው ብላው። ይሄንን ድምጽ ስማ። ይሄን ቃል አይስማማችሁ ይስማማ። ዋጣው። ትቀደሳለ የዛን ጊዜ ትከብራለ የዛን ጊዜ። የለም ክርስትና ከላይ ከላይ ገለባ መንፈስ ጮማ መንፈስ ጮማ ትቀልጣል። ራቁትን ብልትን እያሳየ በሚዲያ ተኩላ ንጹህ ራቁት የሚመጣልኝ መረጃ ንጹህ ራቁት ጭንቅላት የሚያሳምም ለማየት የሚዘገንን እውነቴን ነው የምላችሁ። በጣም ትልልቅ ልጆች አሉት ይሄ ሰው። ትላንት የማይደረሰኝ ትልልቅ ልጆች አሉት። ተከበሩ ተከበሩ ተከበሩ። ይሄ ቪዲዮ ዓለማዊ ሰው ጋር ቢደርስስ? ዓለማዊ ለሆነ ሚዲያ ቢለቀቅስ? ዓለማዊ ለሆነ ሰውስ ለግል ቢሰጥስ? ያ ሰውዬ ዩቲዩብ ከፍቶ የክርስትና ስምን ሆነ ተበላሽ። ታዋቂ አገልጋይ ነው። ውጭ ሀገር ትሄዳለ። ብዙ ሀገር ላይ ነው የሚሄደው። በጣም በትርጉም ያገለግላል። እንግሊዘኛ የተረጎመ ያወራል። ቸርች ያለው አዲስ አበባ። በጣም ከበደኝ ስሰማ። በጣም አመመኝ። በቃ አመመኝ። አንዳንድ እህቶችም አገልጋዮች ንጹህ ራቁታችሁን ልካችሁ ለወጣት ገና አንቺ ገና 30 ዓመትሽ ነው 35 ዓመት ነው ገና ለ25 ዓመት ወጣት ራቁትሽን ፎቶ ተነስተሽ ትልኪያለሽ። ከዛን ላይ ብለ ገብተሽ ታገለግያለሽ። ባል አግቡ። ሴቶች አግቢ። ትዳር ያዥ። ምን የጠበቅሽ ነው? አግቢ። ገንዘብ አለው ምናምን እያልሽ ነው እንዴ? አንቺ ኢየሱስ ይኑረው። አግቢ አግባ። አንተ ሚስት ጠፋ፣ ለእኔ የምትሆነኝ የለችም። ይሄ የማባበል ህይወት ከላይክ ላይ ሰበርኩ፣ ከላይሽ ላይ ሰበርኩ። አግቢ። ትዳር ያዥ፣ ትዳር ያዥ። ካልሆነ ሚያይሽ ሁሉ ነው የሚመኝሽ፣ ሁሉም ነው ለዝሙት የሚፈልግሽ። የዛን ጊዜ ትቆሚያለሽ። አሁን ራሱ ራቁት ፎቶ የምትልኩ እኔ በስማችሁ የገባው ፎቶአችሁን እኮ መላክ እችላለሁ፣ ቪዲዮአችሁን መላክ እችላለሁ። ግን የአመፅ መንፈስ ስለገባባችሁ ሀሳባችሁን ጀርባችሁን ስለማቅ አልክላችሁ። እያንዳንዱ ለማወራው ነገር መረጃ አለ። እያንዳንዱ በምትነፍሳቸው ነገሮች ህዝቡ እያለቀሰ ነው የሚመጣው። ትልቅ አገልጋይ ፓስተር ነው፣ ዘማሪ ነው፣ አገልጋይ ነው። የአንድ ሴትዮ ልጅ ሚስት ምን የመሰለች ኬክ የመሰለች ሚስት አለ። ጡትሽ ያምራል፣ እስቲ አሳይኝ፣ ክፈቺ ራቁትሽን። ሊ እናንተ እንደዚህ የምትሉ አገልጋዮች የኢሉሚናቲን መንገድ ጀምራችኋል። አንተ ሚስት አጠገብ እያለች የሌላ ሴት ጡት ምን ልታደርግ ነው የምታየው? እስፕሪትን ልከትባት ነዋ። መንፈስ ይመታ። ተኩላ ተኩላ፣ አንተ ተኩላ ነህ ይልሃል ጌታ። የበግ ለምድ የለበስ ተኩላ፣ ነጭ ነው የምትመስለው፣ ውስጥ ጥቁር ጥላሸት። እናንተ ደግሞ መኪና አለኝ ቢዝነስ አለኝ እያላችሁ በጽድቅ የቆመውን
ሰው ይህን መልእክት አድርሱልኝ፣ ሼር ሼር አድርጉ። ዩቱበሮችም ከደረሳችሁ በምትለቁበት ሰዓት እያንዳንዳችሁ ስትወስዱ ይህ መልእክት እየቆራረጣችሁ አድርሱልኝ። ለምን መሰላችሁ? ቸርች ውስጥ አሁን ቢዝነስ አለን፣ መኪና በሚሊየን የሚቆጠር አለኝ እያላችሁ እያሉ ያሉ ሴቶች በጽድቅ የቆረጠው ትዳር ያለውን ወንድ ለማሳት ለጸሎት እየደወላችሁ ለማሳት እያባበላችሁ እንደሆነ ሰምቻል፣ መረጃም ደርሶኛል። ይሄ በጣም ከእንደነዚህ አይነት ጸልይልኝ ብሎ ሲደውሉ ለአንተ ለጽድቅ የቆረጥ ስልኩን ጆሮዋ ላይ ዝጋባት፣ ጆሮዋ ላይ ዝጋባት። እንዲህ አይነት ተኩላ አንቺም ቆርቆሮሽም ከእግዚአብሔር ቤት ጠፊ። ተኩላ ባልያ ሚስት እንዳለው እያወቅሽ መኪናሽም ቆርቆሮ ነው፣ አንቺ ውስጥም ቆርቆሮ የሆነ አጋንንት ገብተዋል። ከነ ቆርቆሮሽ ጠፊ። የእግዚአብሔር ቤትን የደሊላ ቤት ያደርግሽ። የተከበረውን የእግዚአብሔርን ሰው ለማሳት ጆሮሽን ቀጥ አድርገሽ የምትመጭ 50 አይነት ሜካፕ ተቀብተሽ ሰውነትሽን እያሳየሽ የምትመጭ ይሄ ሰውነትሽ ነገ ይበሰብሳል። በለምጥ ይመታዋል እግዚአብሔር፣ በካንሰር ይመታሻል። ተኩላ ይሄ እንዴ ተኩላ መንፈስ። ሰሞኑ በሚዲያ አንድ ሴት ተለቃ ነበር። ራቁቷን ሁልጊዜ ትሄዳለች። ሙሉ ሰውነቷም በለምጥ ነው እግዚአብሔር የመታው። ለምጥ ያገኝሻል፣ ካንሰር ያገኝሻል፣ አደጋ ያገኝሻል። ተመለሽ። እኔ የማንንም ውድቀት አልፈልግም። እግዚአብሔር ቤት ገብተሽ የተለየውን የእግዚአብሔርን ሰው ለመጣል እኔ በጣም መወደው አገልጋይ ያለ እሱን ለመጣል ጥረት እያደረጉ ያሉ ሴቶች በዙሪያው እንደከበቡት ሰምቻል። እዚህ አዲስ አበባ ላይ ቸርች እግዚአብሔር በሱ ታላላቅ ታምራት ስብከቱ ዓለም ድረስ የሚሰማለት ጽድቅ፣ ሁልጊዜ ጽድቅ፣ ለጽድቅ የሞተ ሰው ለእውነት የሞተውን ሰው ተደራጅተው ሴቶች መኪና በቢሊየን ሚሊየን ቤት መኪና ገዝተው እያባበሉ ከሚስቱ ለማፋታት አግባኝ ለማለት ትንሽ የቀራቸው ታምራለ፣ ቁመት ያምራል እያሉ እየደለሉት እንደሆነ በጣም የቅርቡ ሰው የልቡ ሰው ወደ እኔ መጥቶ ነግሮኛል። አንተ ሰው የመልእክት የሚደርስ ከሆነ እዚህ አዲስ አበባ ላይ ነው። ሁልጊዜ ጽድቁን ነው የምሰብከው። ከቻልኩ በአካል አገኘሃለሁ፣ እነግርሃለሁ። ጆሮዋ ላይ ስልኩን ዝጋ። ቆርቆሮ መኪና ይዘህ አንተ የሰማዩን ጽድቅ ስንት ትውልድ እያዳንክ፣ ስንት ትውልድ ከጨለማ መንግስት እግዚአብሔር በአንተ እየነጠቀ ስለሆነ ተዘጋጅተውብሃል። እንደዚህ ለጽድቅ የቆረጣችሁ ወንድሞች፣ ሴቶች ተዘጋጅተውባችኋል። ሴጣን የላካቸው ሴቶች ኮልኮሌዋን፣ እሷ በኮልኮሌዋ ተማምና ነው እንዲህ አንተን ምጥል ከነ ኮልኮሌሽ ጥፊ። አንቺ ሚሊየን ይሄ ገለባ ይዘሽ ወረቀት ይዘሽ አንቺ የእግዚአብሔርን ጽድቅ ለማስጣል ቸርች ላይ ምትሮጪ እባብ ተሸክመሽ ምትሄጂ አንቺ የሰይጣንን ዓላማ ምታስገብሪ። እንደዚህ እኮ አንድ ሴት መታ ለቤተ ክርስቲያን ለእናንተ ቤተ ክርስቲያን መሬት እገዛለሁ አለች። ቦሌ ወይም መገናኝ ለአንቺ ፍቅር ስጦታ መኪና ቁልፍ ሰጥሻለሁ አለች። ቤት ሰራለሁ አለች። ቤት ገዛልሻለሁ አለች። በመንፈስ ስመለከት ከኢሉምናቲ ነው የመጣችው። ከማን ጋር እንደሆነች አሳየኝ እግዚአብሔር። እንደዚህ ተኳኩላችሁ የምትመጡ እናንተ እግዚአብሔር ይገጽዛችሁ። ይኸው ብራችሁም እናንተም ጥፉ። አልፈልግም የእናንተ ብር አመድ ይሁን። እናንተም ጥፉ። አልፈልግም። ዛሬ ለዚህ ወንጌል በመጋዝ እሰነጠቃለሁ። እሳት ውስጥ ገባል። እሳት ውስጥ ወንጌሉ ለይቶኛል። ለወንጌል ይሞታል። ተኩላዎች ትላንትና በገንዘብ አስገዝታችሁ ብዙ ሰዎችን ስሜን ለማስጠፋት መታችሁ ነበር። እሷ እንደዚህ ናት፣ እሷ እንደዚህ ናት። በጣም በኮንፊደንስ እናገራል። ምንም ርስ በማላቀው ነገር ያወጥር መታችሁ። ሰው እንዳያመልጥ ፈልጋችሁ የእናንተን ዘይትና ገዝታው ሰው እንዲከተል አመፅን ሰው እንዲከተል አይከተልም። እግዚአብሔር ንሳ ካልገባ ይመታሃል። ማንም አይቆጣኝም ብለህ እግርም ዘል እናንተ ትዳር ያላችሁ ባሎች ሚስቶቻችሁ ሊያገለግል ሴት ተቆጣጠሩ። ወደየት እንደምትሄድ ተቆጣጠር። ይባልሽ ተቆጣጠር። የት ነው የሚያገለግለው? ላይፉ የት ነው?
የት ቤርግ ነው ያደረው? እውነተኛ አገልጋይ ከሆንክ የምትሄድበት አገር ሁሉ ሚስትን ይዘህ። አዎ ሚስትን ይዘህ ለጽርቅ ጨክነህ ከሆነ ደግሞ አገልግሎት ከጨረስክ በኋላ ቤርግ ከገባ በኋላ ሚስት ጋር ደውል፣ አውራ። ረዥም ሰዓት ከአንተ የምትፈልገው ብዙ ነገር አለ። ትሪት አርግ ሚስትን፣ ትሪት አርግ ይባልሽ። ቢዚ ነኝ አትበለ። ምንድን ነው ቢዚ ያደረገ? እውነት ቢዚ ነ? እውነት ለወንጌል ጊዜ ሰጥተሃል? እግዚአብሔር የሌለበት አገልግሎት ይገልበጥ። ዲያስፖራ ነኝ እያላችሁ ቸርች ውስጥ የገባችሁ ያላችሁ ከዲያስፖራ ህይወት ውጡ። ምንም ዲያስፖራ ምናምን የለም ቸርች ውስጥ፣ ሁሉም አንድ ነው። ደሃ ሀብታም የለም ቸርች ውስጥ፣ ዘረኝነት የለም። ቸርች የእግዚአብሔር ነው እንጂ የማንም አይደለም። ቸርች የክርስቶስ ነው። ኢየሱስ ክርስቶስ ለዘላለም ይባረክ። አውሬ የተገለበጠና የተመታ ይሁን ከቤተ ክርስቲያን ላይ ከትውልድ ላይ በኢየሱስ ስም እንዲቆረጥ ጸልያለሁ። በኢየሱስ ስም እንዲነቀል ጸልያለሁ። ለዘለዓለም ህዝቡን እንዲለቅ ጭራር መንፈስ ገና ገና ነውራችሁን እግዚአብሔር በእኔ ገልጦ ያዋርዳችኋል። ነውረኛ መንፈስ ምንድና? አንቺ አሁን አንቺ ቆርቆሮ ይዘሽ እውነተኛ ሰው ለማሳት ምንድና? የጆሮሽ ላይ አንቺ ስንት ወንድ አለ? ምን የተለየው ሰው ምፈልገሽ ነው እግዚአብሔር ቤት የምትመጪ? ምንድነው የምትፈልጉት እናንተ? እግዚአብሔር ይመታሻል። በተኛሽበት ትንፋሽን ይወስደዋል። የተለዩትን አብሶ ዝሙት ማያውቁ አገልጋዮች አሉ። ኃጢአት ምን እንደሆነ ማያውቋ እነሱን እውነተኞችን ለማሳት ወገባቸውን የታጠቁ ሴቶች አሉ። አንዷ ሙሉ ጡቷን እያሳየች ቸርች መጣች። ጸልይልኝ አለችኝ። መታ አልኳት፣ ጸልይልኝ መጀመሪያ ይሄን ልብስሽን ቀይሬ አልኳት። አንቺ በጣም ተጨንቅ ያለው አለች። ሞት ነው የምመኘው አለች። መርዝ ጠጪ ነው የሚለኝ አለች። ታዲያ መርዝ ጠጪ ያለሽ እኮ ሴጣን ነው። ጡትሽን ራሱ ከፍቶ እየሄደ አይደል እንዴ ላያሽ ላይ ያለው? መጀመሪያ ላያሽ ላይ ያለውን ሴጣን ከላያሽ ጮ እንዲወጣ ሂጂ ልብስሽን ቀይረሽ ነይ፣ ማክሰኞ ቀይረሽ ነይ፣ ንሳ ገብተሽ ነይ አልኳት። ለዚህ ቻው እንዴት ነው የምጸልየው? እኔ ገንዘቧም ሁለ ነገሯም ይቅር። እሷ አሁን የመጣችው ጡቷን ከፍታ እዛ የሚዘምሩ ዘማሪዎች ጡቷን እንዲያው ፈልግ አይደል እንዴ? ዝሙት ፈልግ አይደል የምትመጣው? እንዴት ዝሙት ፈልጎ ለመጣ ሰው ጸልያለሁ? እሷ የመጣችው ጸሎት ፈልጎ አይደለም፣ ዝሙት ፈልጋ ነው የመጣችው። አልጸልይም እኔ እንደዚህ አይነት ነውር ነው። ጸሎት ገንዘብ ነው እንዴ? የሆነ ሽንኩርት ምገዙ መሰላችሁ እንዴ? ጸሎት ንግድ ነው እንዴ? ጸሎት ጸሎት የሆነ ጨርቅ ቆርጬ ነው እንደ የሚሸጠው? እኔ የእግዚአብሔርን ሀሳብ ነው የምነግራቸው። የእግዚአብሔርን ሀሳብ እኮ በጽርቅ ነው መናገር። የለም እንደዚህ አይነት 1500 ብር አንተ ዘሙተ ሰው እየገደልክ ዘይቱን ትገዛል። ፌክ ፌክ ህይወት ተላላነት ሰብሬዋለሁ እኔ። ተይ በወጣትነቴ በልጅነቴ በዚህ ማንነቴ ገዝቶኛልና ለሌላ ነገር ላልገዛ